سلام يروساليم نين يكون استابل سيتكم اللي مايت ودى تشانا لاتشن سلامتو كلبنا مساقنا اللي يهنن سيتكم بس عمن تولتك ان يلك اكن اندنك اتل ينان تاني تملكا شو تشاتشنن دقافنا استيت النشالن سلازي متوشي سبسكرايبر اسكندرس لايك شير سبسكرايب مادرغون اندايرسو እንዲሁም ደሞ በለቀቅናቸው ኤፒሶዶች ላይ አስተያየት ካሉት ወይም ደሞ እንዲሰራሉት የሚፈልጉት የወንጀል ሐሳብ ካሉት ጻፉልን እንወዳችኋለን በድጋሚ ወደ ቻናላችን ስለመጡ ከልብ እናመሰግናለን መልካም መዝናኛ አባያችን ባንድ የፖሊስ አባል ምክንያት ቅሬታ ቀርቧል። ገና ቅሬታ ብቻ ሳይሆን ማአትንም ልታመጣብን ትችላለች። ቅሬታ የቀረበባት ፖሊስ ታግለች። እንጂ እንደዚህ ቅሬታ ይሄድበታል። መቅረቡ አይቀርም እየተበሰቡት ነው። ለምንድን ነው ሁላችሁም ወደ እኔ ዞራችሁ ያያችሁት? ዋና ሳጅ ቅሬታ ይቀርቡ አንቺ ላይ እኔ ከቀጠና 3 ፖሊስ መምሪያ ነው ቀጠና 3 እንደ ቀጠና 3 በተደጋጋሚ ባደረግናቸው የስብሰባ ቀናቶች ላይ እንዲገኙ ብንጠራውም ባለመገኘቱ ይሄን የቅሬታ ደብዳቤ ልጽፍልዎት ተገደናል ራሳቸው ራሳቸውን ያስገደዱብን ተገደን ነው ማለት ምን ሳይከብ ውድ የፖሊስ አባላችን ዋና ሳጅን ቅድስት ውድ ብለው ጀምረው ሆነ ቅሬታ የሚያቀርቡት እኔም ላይ ቅሬታ ቢመጣ አይደብረኝም ችን 03 ፖሊስ መምሪያ በዋና ቢሮ በተደጋጋሚ በጠራው ስብሰባ ላይ በአንድ ወር ጊዜ ውስጥ 7 ጊዜ ስብሰባ ላይ ባለመገኘት ይሄንን የማስጠንቀቂያ ደብዳቤ ልከናል። ፖሊስ ጀመር በአንድ ወር ጊዜ ውስጥ ለምንድን ነው 7 ጊዜ ስብሰባ የሚያደርጉት? ምን አልባት ስብሰባው አስፈልጓቸው ይሆናልላ? በመሆኑ ይሄንን ጉዳይ ለመፍታትና መልስ ለማግኘት በተያዙ አንኳር ጉዳዮች ላይ አብሮ ውይይት ለማድረግ በድጋሚ በመጪው ቅዳሜ ስብሰባ ጠርተንዎታል። እንዴ አነሳጅ ስብሰባ ለምን አልመጣሽም ይያሉ ስብሰባ እየጠሩሽ ነው ልበል? አያድርጉትም ማለት አልችልም። ለዚህ ነበር ማለት ለምን እንደማትጂ የበለጠ ግልጽ ታርግልናለሽ? ጥሉብኝ ለውጥ የማይፈጥሩ ስብሰባዎች ደስ አይሉኝ። ስብሰባ ሲበዛ ደግሞ ስብሰባ መላመድ እንጂ ከስብሰባ ቁም ነገር እንደማይገኝ አቃለሁ። እና ተጃለሽ? አልሄድም። ተጃለሽ? ፋይዳው ምንድነው? ፋይዳው ምንም ሆነ ምን እዛ ሄደሽ ስለሽ። ስለዚህ ተጃለሽ? አይ ወይ ድረስ ብለሽ ተጃለሽ? ምን ያጣላችኋል? የስርማዝ ጆአሌ ፈረምህሊ ለኮንስታብል ላስተላልፋት። እሺ አንድ ጊዜ ተጠብቀኛለህ? እኔ ጠፋው ቦይ 150 ሙስና ኢንስፔክተር እስካሁን ቆማል ሳጅም በጣም ይቅርታ ሐሳቤ ሌላ ቦታ እኮ ነው እስቲ ቁጭ በል ቁጭ በል አይ አዎ ሐሳቤም ሌላ ቦታ ነው የሚሆነው አረፍ በል ሳጅም አይ ችግር የለም አንደኛ ይሄን ቢሮ ሄጄ አረፍላለሁኝ
يكرتا ساجن بري مسازو جالو لمن عبرنا بلا عبا اسفلقم دم مسا كانت قابلتي مصنو تكافي مامون الفلقم ساجن بري بچاني يورانو بسلامنو ايهن كمبلات ما طوم مادر الشلال هل قباني هاي اني ما القباني اسوان فايل ما رقس لالبني بيدس ساجن بري بزاو ساجن انترالي اش وانا ساجن الانسبكتور يفلك شيء مالتي كوشات ليلا نغرنا ميمسلات الا دله طاريا ليو تايا لا زنهچ منامن انقلفات تاستنيان انا ميستر بتام من تودو اسو مسمات علبات كنت ناغرالش بلا كاسب تشغر يلو تو نفسنا سغالالو اندبتو لمفتا سوات تناغر انجي ليلو تشغر يلو اش اهون نغري نولش كونستابل اهون منغرش نغر تولو لمقبل بتام ليكبدش يجلال مكنياتوم يمنغرش نغر بتام مرار نغر مريم دنگت هونو بي سالا سوا هونو تلفز فشي نبرا اهون نو كاني ترقا قوت اهون زگت جوني نگاري كونستابل انسپیکتر اجو بموسنا تاج امال قوال من اجو بچا تاقنا اللي سون نتوا کالن دان لبوك توال من؟ ايهنن ما منال چلم كونستابل اني اندوم تنش علسالشي نغراش نو انجي انجي دنگت گبتش ايتش بيون نورو من لي فطر اندمچله اوكي اني مجمرا لمامن امي كبد نغر نو بييشالو ايهنن سلالكني اندامن ايادرگنيما ايولش قدم فايل لسط انسپيكتر بيرو گباوي قويسو طبقنيالنينا اسو كموطاتو اندو فطاري تگالت سيلو طربيزاو لا ياسقمطو سلك لاي مسج گبا ايوت انداتلي አየሁት እንዳትለኝ ስንት ሰው ቆም ይጣላው ከራሱ አልፎ የሌሎች ሰዎች ሜሴጅ ያነበበ ነው ምን ያክል ብሪ ምን አየ እሱ አይደል እንዲያስደንጋጩ ነገር ይኸውልሽ በኢንስፔክተር ስልክ 150 ሺህ ብር ቴክስት ሲገባላቸው ባይኔ በብራቱ አየሁ ከዛ በኋላ ትንሽ ቆይቶ ሙስናው ደርሷል የሚል የጽሑፍ ቴክስትም ገባላቸው እርግጠኛ ነህ ብሪ እርግጠኛ ነኝ እኔ እንደውም ዘውኝ ከድንጋጤ ተነሳ መሬት ተከፍታ በጥውጠኝ ደስ ይለኝ ነበር ብሪ ደሞ አንተ ዛቦታ አለመኖር በመመኘት መሬት የምትከፈልበት ምን ምክንያት አለ መሬት ለምን እንደምትከፈለው ይሄ እኮ ራስዎ ዳርነት ነው ብሪ ራስዎ ዳራቱን እንጂ ይሄንን እኔ ከሞትኩ ጤፍ አይብቀል እንዳልካርጊ ነው መቆጥረው ያላደርኩ
ኮንስታብል ኢንስፔክተር ነው ጨርሻለሁ ሂድ ሳይለኝ ሳያሰናብተኝ መሄድ አልችል ብሬ በማዕረግ የሚበልጥ ሰው ይያውራ ክፍሉን ጥሎ መውጣት በህግ ያስቀጣል እኮ ነገር ግን ህጉ የሚለው በበር ነው እንጂ በመስኮት የመውጣት ባለ ሙሉ መብት ነው እሺ ብሬ እሺ ኮንስታብል የኢንስፔክተር ቢሮኩ መስኮት የለው ብሬ ዝም ብለህ እኔ የምነግርህ ነገር እሺ ብለህ ተቀበል እሺ እሺ ተቀመጭ ዋና ሳጅ ዋና ሳጅ ከቅርብ ጊዜ ወዲህ ስብሰባ ላይ ያለሽ መዝገብ ያለው ስብሰባ እንደማትወጂ ተረድቻለሁ። ምንም ስብሰባ ገብተሽ አታውቂም። ይሄ ደግሞ ተቀባይነት የለም። ስራሽ ላይ ምን እንደሚያጎልብሽ መቼም ማሰብ አይቻልሽ። ምንም እያጎደለ ስላልሆነ ማሰብ አይከብድም። እሱን መመዘን አይቻልም። ዛሬ ይሄንን ችግር ሳንፈታ ከዚህ ቢሮ መነቃነቅ የለም። ያ ማለት ለቀጣይ ስብሰባ የሚረዳሽን ሙሉ የስብሰባ ገለጻ አድርግልሻለሁ ማለት ነው። ያው የሁለት ሰው ስብሰባ ብለሽ መጥራት ትችያለሽ። እሺ ለምን ደግሞ ስብሰባ ማለት ነው? የመጀመሪያው ስብሰባ ተብሎ ሰው ሲቀመጥ ስራ እየተሰራ ለመሆኑ ሲታሰበኝ የሚፈጠር ችግር ነው። ነገር ግን ስራን በቅልጥፍና ለመስራት ስብሰባ አስፈላጊ ነው። እኛ እዚህ ፖሊስ ጣቢያ ከየትኛውም ፖሊስ ቀጠና ባነሰ መልኩ ነው ስብሰባ የምናደርገው። ነገር ግን ከክፍለ ከተማችን ወንጀለኛን የሚያዝ ከፍተኛ ሪከርድ ያለን እኛ ነን። ታዲያ ማን ነው ስራን አቀላጥፎ እየሰራ ያለው? ስብሰባ እኮ ስራን በቅልጥፍና ለመስራት ብቻ አይደለም። ይሄ እኮ ማዘጋጃ ቤት አይደለም ኢንስፔክተር፣ ተገልጋይ አናጋባም። እኔንም ሙስና ለማስለመድ ምሳ ልጋብዝህ ይበለኝ? አሁን በዛ ገንዘብ በበላ ውጋት እንጂ ጤና ይሆነኛል? ደግሞ እኮ የምሳ ገንዘብ እንደሌለኝ አውቀው እኮ ነው። እና ታዲያ አብረዋት በላም ነበር? ኮንስታብል፣ ይሄ ጉዳይ ግን ከኛ በላይ ሆኗል። ብሬ፣ ከኛ በላይ ወዴት? ከኛስ በታች ወዴት? አሁኑኑ ወደ ስራ መግባት ይኖርብናል። አሁኑኑ በህግ ጥላ ስር ልናኖራቸው ይገባል። ልክ ብለሻል። የባንኩ አልበቃ ብሎት እንደገና በጠሪ ወይኔ በሪ ኮንስታብል በቃ እንደፈራ ነው ኢንስፔክተርንም እንዳጨርሰው መጀመሪያውንም ከኪሮስ ጋር በነበረው ጥብቅ ግንኙነት ይሄን ነገር መጠርጠር ነበረብኝ ትሽ ብሪ ወይኔ ኢንስፔክተርንም አጣ ነው ማለት ነው ወይ ሙስና እሺ ገባኝ። ስብሰባው ላይ አጀንዳ የሚያስከውነ እኔ መስማቴ ምን ይጠቅመኛል? እሺ ሌላው ቢቀር አበሉ እንኳን አያሳስብሽም። እሱ ገንዘብ እኮ ኪስሽ ውስጥ ነው የሚገባው። እሱ ደግሞ ለአንዳንድ ነገር ይሆናል። ይቅርታ ላበል ብሎ ስብሰባ መግባት ግን ትንሽ አላማውን የሚስት አይመስልም? እስቲ መጀመሪያ ለሱ እንኳን ብለሽ ግቢ። አዝናለሁ
አዝናለሁ ኮንስታብል። አሁንም ሌላ አንዳሳዘኝ ዜና ይዤ መጥቻለሁ። እንዴና ነገሩ እኛ ካሰብነው በላይ ውስብስብ ነው። ውስብስብ ስለተለ ከዚህ በላይ ውስብስብ ይውልሽ። እኔ እዚህ ተቋም ውስጥ ተዟዟሪ በሰራውበት ጊዜ እንደዚህ አይነት ውስብስብ የሆነ ችግር ገጥሞኝ አያውቅም። ዋና ሳጅንም እጇ አለበት። እጇ አለበት ማለት ዋና ሳጅንም በሙስና እጇ ተጨማልቋል። ምን? አዎ። አሁን ወደኛ ቢሮ ሲሄድ ኢንስፔክተር ከዋና ሳጅን ጋር ሲያወራ ሰማሁት። ገንዘቡ እኮ አንቺ ኪስ ነው የሚገባው ይላታል። እሷ ደግሞ ትስቃለች። አሁን የመጨረሻ ምለውን እርምጃ መውሰድበት ጊዜ ደርሷል። ንቀውናል ኮንስታብል። እዚህ ፍለፊታችን ላይ እንደዚህ አይነት ነገር የሚያደርጉት መቼም ቢሆን አይዙንም ብለው እኮ ነው። ይሄ በጣም አሳፋሪና አስነዋሪ ተግባር ነው። አቤት አቤት ይቻገር አቤት ይቻገር። እኔ ወልሽ መቼም ቢሆን እንዲህ አይነቱ ነገር እኛ ጣቢያ ውስጥ ይፈጸማል ብዬ በፍጹም አስቤ አላውቅም። አሁን ማድረግ ያለብን ነገር ጥንቃቄ በተሞላበት መንገድ እንቅስቃሴ ማድረግ። ምንድን ነው የምናደርገው? በቃ አሁን መከፈል ያለበትን መስዋዕትነት ሁሉ ከፍዬ እነዚህን ሰዎች ህግ ፊት አቁሜ አስሬ እስር ቤት ከታቸዋለሁ። ቆይ ይኸውልሽ ኮንስታብል፣ አንድ ነገር እኮ ይቀረናል። ምን? ይኸውልሽ በመጀመሪያ ከዚህ አስቀድሞ የተካሄደ እና ከዚህኛው ስብሰባ ጋር ተያያዥነት ያለው ስብሰባ ከተካሄደ በዛኛው ስብሰባ መጨረሻ ላይ የተነሱት ነጥቦች መጠቀስ አለባቸው። እዛኛው ስብሰባ ላይ በስነ ስርዓት ካዳመጡ እዚህኛው ላይ መድገሙ ለምን አስፈለገ? አዎ ያስፈልጋል። ምክንያቱም ነገር እኮ ይረሳል። ከዚያም የዚህኛው ስብሰባ የመጀመሪያ ነጥቦች ይጠቀሳሉ ማለት ነው። ለምሳሌ አሁን ባንቺ ኬዝ ዋና ጉዳያችን ያንቺ ስብሰባዎች ላይ ያለ መገኘት ጉዳይ ነው ማለት ነው። እሱን እንጠቅሳለን። ገባኝ። በጣም ጥሩ። አሁን ስብሰባው ላይ እንደኔ ባጭር ጊዜ ተዘጋጅቶ የሚያቀርብ ካለ ባለሙያው እንዲያቀርብ ይጋበዛል ማለት ነው። ታዲያ ያንን ጉዳይ ከስር ከስር የሚመዘግቡ ሰዎች ቃለ ጉባኤ ያዥ እንላቸዋል። አሁን እንኳን እሱ በድምፅ ሪከርድ እየተቀየረ ስለመጣ ቀርቷል። ስብሰባው ያስፈለገበትን ክፍል አልፈነው ወይስ ገና ነው? እሱ ገና ነው። እስካሁን ኢንስፔክተር ዝግጅት ለመንቀፍ ፈልጌ አይደለም፣ ነገር ግን ስለ ስብሰባ ማወቅ የሚፈልግ ማንኛውም አካል ይህን ፓወርፖይንት ጠቃሚ ሆኖ ያገኘዋል። ነገር ግን እኔ በጠንካራ ስራ ላይ የሚደረግ ውይይት እንጂ ስራ ቁሞ የሚደረግ ውይይት አልደግፍም። ምን ሆናችኋል? ሰላም ኮማንደር። መልስ የለም። ኮማንደር፣ እስኪ ለምን እንደመጣን ግምት፣ ሙያዊ ግምት ግን አጥቅስ። እኔ ከፊት ለፊቴ የሚጠበቀኝን ጉዳይ ልመርምር ወይስ ከእናንተ ጋር ግምት እየገመትኩ ልጫወት? ሁላችንም ተጫውተንማ አይሆንም። ግን ደግሞ እኛ የአቋም መፈተሻ እያደረግንብህም ሊሆን ይችላል። አቋም መፈተሻ እኔ ላይ? አይ ኮማንደር፣ እስካሁን ያልኩን ነገር እርሳው። ከመጀመሪያውም ጀምር። ሰላም ኮማንደር፣ እኔና ባልደረባኝ ሳጅን ብሬ ዛሬ የምንነግርህ ነገር አለ። ተናገር። አንቺ ተናገሪ። በይ ኮንስታብል፣ አንቺ ተናገሪ። ብሬ ኮንስታብል፣ አንቺ ተናገሪ። አትፍራ፣ ተናገር። ልናገር? አዎ ኮማንደር፣
ተጓዳኝ ሆነ የጤና ችግሮች ይኖርብ ይሆን? አልገባኝ። ለምሳሌ ስኳር፣ ኩላሊት፣ ልብ ድካም፣ ወባ፣ አልማዝ ባለጭራ፣ የደም ማዝወር፣ የደም መቅጠን፣ የሚጥል በሽታ፣ የማይጥል በሽታ፣ አዙሪት። ሳጅን ኮማንደር፣ አንድ መጥፎና አንድ ደግሞ በጣም መጥፎ ዜና አለ። ከየትኛው ጀምር? ከመጥፎ ጀምሪ። በቃ እኔ ሁለቱንም አያይዤ እነግራለሁ። ኢንስፔክተር እና ዋና ሳጅን በሙስና ተጨማልቀዋል። ከተሽኝኩ ቦታው ጥቦሽ ነው እንዴ? ግክሽን ሰብስብ። ምን ሆናችሁ ነው? አይ ምንም ምንም አልሆንም። የሆናችሁት ነገርም አለ። ምንድነው ሳጅን ብሬ? እንትን ነው ኮማንደር፣ ይኸው እኔ ልክ ወደ ቢሮው ስገባ 150 ሺህ ብር እንደተላከለት የሚያሳይ መሴጅ ሲደርሰው አየሁኝ። ከዛ በኋላ ደግሞ ማንነቱ ካልታወቀ ግለሰብ ላይ 150 ሺህ ብር እንደገባለት የሚያሳይ መሴጅ ደረሰው። እሱን አየሁ። ከዛ ማንነቱ ከማይታወቅ ግለሰብ ላይ ፖስታና ልክ የዚህ አይነት ካኪ ወረቀት ሲቀበል እኔና ኮንስታብል አየን። ምኑን? ጥሩ ጊዜ ነው የመጣችሁት። ግቡ፣ ተቀመጡ። እንዴ! እንትን ሽንቴ መጣ። ያንቺ አልመጣብሽም? እስከዛ ይመጣብሻል። ተቀመጡ። ስለ ዋና ሳጅንና ስለ ኢንስፔክተር ሙስና ወንጀል እየነገራችሁኝ ነበር። ኮማንደር፣ ሚስጥር እኮ ነው እንዴ? እርስዎ ሚስጥር መያዝ አይችሉም እንዴ? እሺ እኛ ታዲያ ለማን እናውራ? የገባው 150 ሺህ ብር ተቋሙ ለእድሳት የጠየቀው በጀት ነው። ገንዘብ ቤት ኃላፊዋ ገንዘቡ ለተቋሙ እንደገባ ለማሳወቅ ነው ለኢንስፔክተር የላከችው። ፖስታውም ከጽህፈት ቤት የተላከልን ጥያቄያችን መጽደቁን የሚያሳይ ደብዳቤ ነው። ስራ እኮ ነው እየተሰራ ያለው። ምን ነካችሁ? ኮማንደር፣ ቆይ ወደ ስልኩ ሲገባ የተመለከትኩት መሴጅስ? ስልኩ ላይ ሲገባ ያየሁት መሴጅ እኮ ሙስናው ደርሷል የሚል ነው። እስቲ ስታስቡ የትኛው ባለስልጣን ነው በስልኩ በቀጥታ ሙስናው ገብቷል እየተባባለ መሴጅ የሚላላከው? ያው እኔ ከእናንተ ብዙ ባላቅም ድንገት ትምክተኛ የሆኑ ሙሰኞች አንያዝም ያሉ ይሆናሉ። ለማንኛውም ሙስና የሚባለው ምሳ ነው። ሙስና የሚባል ምሳ ዝዤ ስለነበረ እሱ መድረሱን ነው በቴክስት የነገሩ። እኛ ምግብ ቤት ውስጥ ሙስና የሚባል ምግብ ይሸጣል እንዴ? አይገርምሽም? ትናንትና ነው ራሴ ያወቅኩ። ሙስና የሚባለው ምግብ የሚሰሩ ምግብ ቤቶች ላይ እርምጃ ልውሰድባቸው አይደል? ተቀመጭ። አልጨረስኩ። ተቀመጭ። ሙስና መጠየፋችሁ የሚደነቅና ፍጹም የሚደገፍ ሀሳብ ነው። ተስማምታችሁ እናንተም የሙስናው አካል ከመሆን ይልቅ ሪፖርት ማድረጋችሁ የሚደነቅ ነው። ቢሆንም ግምታችሁን ለማስተካከል የተሻለ መስራት እንዳለባችሁ ተመልክቻለሁ። ተግባባን? አዎ። አሁን እሱ ዋና ሳጅን ምን ታዘብሽ? እኛው በአጋጣሚ መጣን እንጂ ስብሰባ ብለን ልንጠራው እንችላለን። አየሽ፣ በአንድ ቀን ውስጥ የክላስ ውስጥ ትምህርትና እንዲሁም ፊልድ አምጥቼ ስለ ስብሰባ አስተማርኩሽ ማለት። እሺ ኢንስፔክተር፣ ደስ ይበል፣ ስብሰባውን ሄዳለሁ። ነገር ግን በወር አንድ፣ በሳምንት አንድ፣ በወር አራት። እሺ፣ በወር ሁለት፣ ሰኞን የማይጨምር ከሆነ። እሺ ይሁን። አሁን ወደ እስራኤል መለስ። በሚገባ በሚገባ።